አዲስ ወቅት ወቅታዊ ባንክ በመስራታ ላይ የቤት ባለቤትና ሀብት መፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዲያይቀር የሚያገዛለኝ ታ እየመጣ ነው ኦቪድ ቤቶት ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስራ ብድር አቅርቦትን በማቃለል ና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀሚ ያለና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው ከ200 ሽብር ጀምሮ ነው የአክሲዮኑ 25መቶ በቅድሚያ ይከፈላል ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0914151411 ይደውሉ ወይም ዩ ኦቪድ ቤቶች ባንክ ኮም ላይ ያገኛሉ ሕልሞን ይኑሩ ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማዕበር በምስራታ ላይ የዱባይዎቹ ዱካም ሬስቶራንት እንደዚሁም ዳኒ ዳን ማርች ለመላው የእስልምና እምነት ተካታዎች ኢድ ሙባረክ ይላሉ ዱካም ሬስቶራንት ከኢትዮጵያ ሰንጋ በማስመጣት በጥሬ ሥጋ በጥብስ በክትፎ በዝልዝል በዱባይ ምድር ቁጥራንድ የወዳጅ ጓደኛ መዳረሻ የሆና ልዩ ሬስቶራንት ነው የራሱ የመኪና ማቆሚያ ስፍራ ያለው የተንሰራፋ ቅጥር ውስጥ የሚገኝና እስከ ልዩ ቪይፒ ክፍሎች ድረስ ያሉት። ፍጹም እርካታ የሚያጎናጽፍ ምግብና መስተንግዶ ያሟላ ልዩ ናው ዱካም ሬስቶራንች ኢድሙባርክ ለአመት ባሉ ሽሮውንም በርበሬውንም እንጀራውንም ቆጮውንም ቤቴ ሰርቼ ልመገብ ካሉም ዳኒ ዳኒ ሚኒ ማርት አለሎ ዱከም ሬስቶራንት እንደዚሁም ዳኒ ሚኒ ማርት በአንድ ላይ በመሆን ለምላው የእስልምና እምነት በሙሉ ከዱባይ ኢድ ሙባረክ በማለት ደስታቸውን በድጋሚ ይገልጻሉ መልካም ባል ኢድ ሙባረክ ይህ አዋዜ ሰበር ነው ይህ አዋዜ ነው የኢራን እስራኤል ውጥረት እንዳለ ሆኖ ዛሬ ደግሞ አንድ ከእስራኤል ጋር ግንኙነት ያለ የኮንቴነር መጫወኛ መርከብ ሆልሙስ ሰርጥ አጠገ በኢራን መታገቱ ተሰማ የሀገሪቱ ዜና አገልግሎት ኢርና እንደዘገበው የኢራን አብዮታ የዘብኮር ኮር ኃይል የፖርቱጋል ባንዲራ የምታውለበልበውን ኤምኤስሲ ኤሪየስ የተባለችውን ይህችን መርከብ ወደ ኢራን የውሃ ግዛት እንድታመር አስገድዷታል ኢርና እንደገለጸው መርከቧ ከእስራኤሉ ቢሊዮነር ቢዝነስማን አያል ኦፊር ጋር የቢዝነስ ትስስር ያለው የዞዲያክ ማሪታይም ንብረት ናት መርከቧ 25 ሠራተኞች አሏት የፖርቱጋል መንግሥት በጉዳዩ ላይ ከኢራን ባለሥልጣናት ጋር እየተነጋገረ መሆኑን አስታውቋል ሆርሙዝ ከኦማን ሰላጤ ሰሜናዊ ጫፍ ላይ የሚገኝ ሰርጥ ነው ሰርጡ ከዓለማችን ዕለታዊ የነዳጅ ፍጆታ 20 በመቶ የሚተላልፍበት የተጨናነቀ መስመር ነው ይበንዲህ እንዳለ ተግባራዊ የሚሆንበት ቁርጡ ያልታወቀውን የኢራን የሚሳይልና አልባ ሩምታና ወጀብ ለመከላከል እስራኤል ከምዕራብ አጋሮቿ አዳዲስ መሣሪያዎች እንዳገኘች መከላከያ ሚኒስትሯ ዮዋቭ ጋላንት አስታወቁ መከላከያው እንዳሉት ይህ የመከላከል አዲስ አቅም በመሬት በአየርና በባህር ጭምር ነው በተጨማሪም የስለላ ብቃታችንም በዚሁ መጠን ድጋፍ አግኝቷል ነው ያሉት ይበንዲ እንዳለ የመንግሥታቸውን ብረት ለበስ ድጋፍ ለእስራኤል ያረጋገጡት ፕሬዚደንት ጆ ባይደን የረፍት ጊዜያቸውን አቋርጠው ወደ ዋይት ተመልሰዋል ኢራንን በትናንትና ዕለት ዶንች አታድርጊ ሲሉ ማስጠንቀቃቸው ይታወቃል ትናንት ይፈጸማል ተብሎ ሳይፈጸም የቀረው የኢራን ጥቃት እንደገና ዛሬ ይፈጸማል ተብሎ ይጠበቃል ይሁን እንጂ ከምዕራባውያን በተለይም ከአሜሪካ በኩል ተከታታይ የስለላ መረጃዎች ይሰጡ እንጂ ኢራን ግን ሊመጣባት የሚችለውን መልሶ ማጥቃት ወይም ከአሜሪካና ከእስራኤል ሊከፈትባት የሚችለውን ድብደባ ታሳቢ ያደረገ ይሄ ነው የሚባል የጦርነት ዝግጅት እያደረገች አለመሆኗን ዘገባዎች ያመለክታሉ ይህ አዋዜ ነው እንደው አሁን የኢራን እንቅስቃሴ አሁን ቅድም እንደተነተንከው ከጊዜ ወደ ጊዜ አድርገዋል ያለችውን ነገር እያደረገችው አይደለም ይሄ አካሄድ እስራኤል ሁለተኛ ጥቃት እንድትፈጽም እድል ይፈጥርላት ይሁን ብለ ታስባለህ ጥያቄውን ብዙዎች እያነሱት ነው ዜናውም ላይ ሰምተው ከሆነ ያ ዞሮ ዞሮ ምንጮቹ የአሜሪካ የስለላ ምንጮች ናቸው እነሱን በመንተራስ ደግሞ የሚናገሩት ባለስልጣኖቿ ናቸው ወልስትሪት ጆርናል ኒውዮርክ ታይምስ ሲቢስ ቴሌቪዥን እነዚህ ሶስቱ በተለያየ ጊዜ የተለያየ ነገር ነው የሚሰጡት እንግዲህ የአሜሪካ የስለላ ብቃት በዩክሬን ራሽያ ጦርነት መታየቱ ይታወቃል እውነቱን ለመናገር በዛን ጊዜ እያንዳንዱን የራሽያን እንቅስቃሴ ይፋ ታወጣ ነበር አሜሪካ የጦር ክምችት መጨመሩ የአየት ከማቼ ጦር ደግሞ በተለያየ ጉዞ መንገድ ወደ ድንበር መጠጋቱን እንደገና ደግሞ በዚህ ቀን በዚህ ሰሞን ተኩስ ነው ራሽያ ወረራ ትፈጽማለች በማለት ያስቀመጠችው ተሳክቶ አይተናል እና ከዛ አንጻር ታማኒነቱ ከፍተኛ ነው እንጂ አሁን ሌሎች ዘገባዎች ደግሞ ከውስጥ የሚያመለክቱት በኢራን ባለሥልጣኖች ዘንድ የሚታይ የውጊያ ዝግጅት እምብዛም የለም ነው የሚባለው እና ከዚያ ለመሆኑ ጋር ደግሞ እዛቻውን ቢሰጡም እናጠቃለን የሚለውን ቃል ሰጥተው ከዛ በኋላ ግን ነገሩን በዝምታ ከባድ ዝምታ ተጭኖበት ነው ያለው ኢራን ውስጥ እና ይሄ ደግሞ የራሷ የኢራንን የውስጥ ፖለቲካ ሊያበላሽ የሚችልበት ሁኔታ አለ የሚል አለ እና አንዳንዶቹ ፕሮባብሊ ጥቃቱንም ላታደርገው ትችላለች የሚል አመለካከት የያዙ አሉ የሚናገረዋሉ ሌሎች ደግሞ ይሄ ምንም መውጫ የላትም ኢራን ይሄን ከማድረግ በስተቀር ምክንያቱም ጠቅላላይ የተጋትሮ ተራዳ የምትለው ኃይል የሚመካ ወይም ደግሞ የቆመበት ምሰሶ ናትና በርካታ ጥቃቶችን በዝምታ አልፋ ቆይታ አሁን ጭራሽ የቆንስላ ጽፈት ቤቷን ሙሉ በሙሉ የደረመሰና ሁለት ጀኔራሎቿን ጨምሮ በጠቅላሉ 13 ሰውን የተገድለው ለዚህ ምላሽ ተጣለውን ብላ ሳትሰት የምትቀርበት ሁኔታ ቢኖር በዚህ በተጋትሮ ተራዳው ዘንድ የሚኖራት ተአማኒነትና ተከባሪነት በጣም ዝቅላል የሚል ነገር አለ ስለዚህ በዚህ አጣብቂ መካከል ነው ያለችው ጥቃቱን ብትወስድ አሜሪካና ኢራን ናቸው ምላሽ ሊሰጡ የሚችሉት እና ሁኔታው ምን ያህል ሊጦዝ እንደሚችል መገመት ትችላለ በሌላ በኩል ደግሞ ባትሰጥ ይህንን ምላሽ ያላት መታፈርና መከበር ወይም በእሷ ላይ ያለውን መመካት አደጋ ላይ ጥለዋል የሚል ነው ይሄው ነው አለም አሁን እንግዲህ ባለው ተጨባጭ ሁኔታ ኢራን እስራኤልን ለማጥቃት ያላት ሚሳይሎችና ሰው አልባ አውሮፕላኖች ምን ያክል ደረጃ አላቸው ብለህ ትገምታለ ነው ነገሩ አሁን ለምሳሌ አሁን ዛሬ እንግዲህ ሆርሙስ ሰጥ ያው ለኢራን ቅርብ የሆነ ኢራን በማንኛውም ሰዓት ልትዘጋው የምትችል ደጋግማ ማስጠንቀቂያ የሰጠችበት ነው ሆርሙስ ሰርጥ እና አንዱ ለምሳሌ ይሄም ራሱን የቻለ ጥቃት ነው የሚሉ አሉ አሁን ለምሳሌ ይሄንን የኮንቴነር መጫኛ መርከብ አግተዋለች እና አንዳንዶት ምን ይላሉ ኢራን መውሰዷ ለማይቀረው የበቀል እርምጃ ከአሜሪካም ሆነ ከምዕራባውያን በኩል ለእስራኤልን ደግፈው ምንም አይነት እርምጃ እንዳይወስዱ አንዱ ማሳያ ወይም ማስጠንቀቂያዋ ሊሆን ይችላል ይላሉ ምክንያቱም እንደነገርኩ ሀያ በመቶ ዕለታዊ የዓለም የነዳጅ ፍጆታ የሚተላለፍበት ነው እና ኢራን ይህንን በጣም የተጨናነቀ መስመር ስለሆነ ለማነ ቀላል ነው ለኢራን ልክ አሁን የምስራቅ ሜዲትራንያንን በሀውቲዎች እንዳነቀችው ማለት ነው ኢራን ደግሞ ከዛ በጣም የተሻለ የበለጠ አቅም አላት የባህር ኃይል አቅሟ በጣም ከፍተኛ ነው እና ይህን ብታንቅ የሀለም የነዳጅ ዋጋ ጣራ ነው የሚወጣው አንድ ለጥቂት ገንት ብትለው እና ይሄ አንዱ ማሳያ ነው እንዳትገቡ ልክ ልክ ፕሬዚደንት ጆ ባይደን ወደ ኢራን ላይ ይህን ጥቃት ሞክራለሁ ብለች ወይም ይህን ጥቃት አባበሳለሁ ብለች እንዳታስብ ለማለት ዶንት እንዳሉት ሁሉ ይሄ የኢራን ምላሽ ነው እርሶም ዶንት እዚህ ውስጥ እንዳይገቡ የሚል ብለው የሚሉ አሉ እና ነገር ግን አሁን በእስራኤሎች አካባቢ የማነበው አቅሟን ነው እያዩ ያሉትና የኢራን አቅም ምን ሊሆን ይችላል የምሰጠው ምላሽ ምን ምን አይነት አቅም አላት የሚለው ጉዳይ በጣም የሚታይ ነው ይህንን የሚያሳዩ የሚጠቁሙ አንዳንድ ዘገባዎች አሉ ለምሳሌ ቦሊስቲክ ሚሳይሎቿ የኢራን እስራኤል ለመድረስ 12 ደቂቃ ብቻ ነው ይፈጅባቸው ክሩዝ ቦሊስቲክ ሚሳይል ወደ ሰማያት ተኩሰው ቁልቁል የሚወርድ ነው በጣም ፈጣን ነው ሌላው ደግሞ ክሩዝ ሚሳይሎች ናቸው ሁለት ሰዓት ይፈጅባቸዋል እና ሌሎቹ ደግሞ እንደዚህ ድሮንስ ናቸው ሰው አልቦች እነሱ የዘጠኝ ሰዓት ጉዞ ማድረግ አለባቸው የኢራን ሰው አልቦች 24 ሰዓት መጓዝ ይችላሉ ቦምባቸውን ከስር አድርገውና 300 ኪሎ ግራም ቦምብ ይዘው ማለት ነው ስለዚህ አሁን ከመቶ በላይ ሰው አልቦች ነው የተባለው ስለዚህ አሁን እነዚህ ኢላማቸውን ያገኛሉ አያገኙም የሚለው ነው እንጂ ጥያቄው አንድ ሰዋልባ 300 ኪሎ ግራም ቦምብ ይዞ ነው የሚሄደው አጥፍቶ ጠፊ ነው ላይ ላይ የሚወድቀው ማለት ነው ኢላማው ላይ ስለዚህ ብታባዛው ወደ 30ሺ ነው የሚመጣው ከ30 ኪሎግራም በላይ የሆነ ቦምብ ይዘውን የሚሄዱት ማለት ነው እንግዲህ ብዙ መሳሪያዎች አሏት ኢራን ብዙ ለምሳሌ ሰጂል የሚባለው ሚሳይሏ በትክክል ተገንዝብ እንደሆነ በሰዓት 17 ኪሎ ሜትር መክነፍ የሚችል ነው እና 2500 ኪሎ ሜትር ድረስ መጓዝ የሚችል ነው ስለዚህ ይሄኛው ሚሳኤል ምንም ጥርጥር በሌለ ሁኔታ እስራኤልን እስራኤል የውጤት ርቀቱ ናት ይሄ ኢማጅን በሰዓት 17 ኪሎ ነው የሚሄደው ቅድም እንዳልኩ 12 ደቂቃ ነው የሚፈጅበት ሌላው ደግሞ ኬባር የሚባል ነው እሱም ሁለት ሺህ ኪሎ ሜትር ርቀት መምታት የሚችል ነው እስራኤል መምታት የሚችል ነው እንደዚሁም ሌላ ሀጅ ቋሲም የሚባል ሚሳኤል አላት ሺ አራት መቶ ኪሎ ሜትር ነው የውጤት ርቀቱ ቋሲም እንደምታውቀው ቋሲም ሱሌማኒ ጀኔራሉ በ2020 አሜሪካ እየገደለቻቸው ማለት ናቸው ይህንን የኢራንን የተጋትሮ ተራዳ የምንለውን የቆረቆሩ ሰው ናቸው መሰረት የዘረጉ ሰው ናቸው ሀይለኛ ጄኔራል ናቸው እና ሌላው ደግሞ እንግዲህ ቢያንስ እነዚህ ስትመለከታቸው ቀላሎች አይደሉም እና በብዛት ከፍተኛ ክምችት አላት የቦሊስቲክ ሚሳይል ኢራን ሞሃጀር አስር የሚባለው ሰዋልባ ያው ሁሉም ኢራን ውስጥ በዚህ በሰው አልባ ቴክኖሎጂ እንደምታየው በዩክሬን እና በራሽያ ጦርነት ላይ ያላት አበርክቶ አስደናቂ ነው አንተም እንደምታቀው እና ሞሃጀር አስር የሚባለው ቅድም እንደነገርኩ ሁ00 ኪሎ ሜትር መሄድ ይችላል አስፈላጊ ከሆነ ላል አሁን እያነበብ ክሎ ምነግረ 300 ኪሎ ኪሎግራም ክብደት ያለው ቦምብ አሸክመው 24 ሰዓት ሲንቋለን መቆየት ይችላል አንተን የምትመራው ልክ ከዚህ በርቀት ነው የምትመራው ስለዚህ ነዳጅ መቅዳት ሳያስፈልገው 24 ሰዓት የፈለክበትን ኢላ ማለማግኘት አየር ላይ አውለ ልታሳድረው ትችላለ ማለት ነው አንብሊ በብል እንግዲህ በዚህ ውስጥ ትልቅ ቁልፍ ሚና የሚጫወት ከሚሳይሎቿ ውስጥ ቦሊስቲክ ሚሳይል ነው እነዚህ ደግሞ ከፍተኛ ክምችት ያላት ናት መካከለኛው ምስራቅ ውስጥ ኢራን እንዲሁም ደግሞ ሃይፐርሶኒክ እንዳላት ያው አስታውቃለች ምን ያህል ልትጠቀምበት እንደምች ምን ያህል ዝግጁ እንደሆነ ገና የምናየው ነው እና ይገርምሃል በርካታ ደግሞ የመካከለኛ ርቀት የምትላቸው የሚሳኤል ስብጥሮቿ በጣም ብዙ ናቸው ስለዚህ ጠንካራ ጠላት ያደርጋታል ተብሎ ነው የሚታሰበው። ይህን ጥቃት ብትፈጽም የምትመታው በዋንደኛነት በአሁኑ የወታደራዊ ኢላማዎችን ነው የሲቪል ኢላማዎችን አይደለም ይላሉ ዘገባዎች እንግዲህ እስራኤል በበኩሏ በነገራችን ላይ ትምህርት ቤቶች እንዳይዘግታለች ስብሰባዎች ደግሞ ከአንድ ሺህ በላይ የሆኑ የህዝብ ስብሰባዎች እንዳይከርም ለምሳሌ እግር ኳስ የሚባል ነገር አይኖርም ቲያትር የሚባል ነገር አይኖርም እንዲያነ ነገሮች ዝግጅት አድርጋለች ያው ከዚህ በፊት የተለመደው አሰራር አለ የሶስት ቀን ምግብ የሶስት ቀን ውሃ እንሆን የያዙ ከዛ ውጭ የሰጠችው የተለየ ነገር የለም እና ያላት ልትጠቀምበት የምትችለው አቅም ይሄን ይመስላል ኢሳያስ እንደሰማኸው እንግዲህ ዛሬ ነው ቀኑ እያልን ሳናቋረጥ እየተናገርን ያል ነው ዛሬ ያ ቀን ይሆናል ብለን እንገምታለን አንድ ፍንጭ ቢኖር ግን እስራኤል ትምህርት ቤት የዘጋችሁና ከአንድ ሺህ በላይ ሆናችሁ አትሰብሰቡ ያለችው እስከ ሰኞ ከመሆኑ አንጻር ሰኞንም ጨምሮ ፕሮባብሊ በእነዚህ ጊዜያቶች ውስጥ ግን ጥቃቱ ሊፈጸም እንደሚችል ማሳያ ይመስለኛል ለማንኛውም ለአዋዚ አድማጮች የማረጋገጥላቸው እንቅልፍ አይኖረኝም ለእናንተ ወሬውን ለመንገር አለም በጣም የሚገርም ነው አሁን አንተ በዘረዘርከው መጠን ኢራን ታጥቃለች ወይም ከዛ በላይ ታጥቃለች ብለን እንገምታለን ስለዚህ ኢራን በማናቸውም ሰዓት ጥቃት ልትፈጽም እንደምትችል ነው ያንተም ትንታኔ የሚያረጋግጠው አለም ለዛሬ ላቀረብ ክልን ትንታኔ ከልብ ከልብ አመሰግናለው ነገ በሌላ ትንታኔ እንገናኛለን መልካም አዳር አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን ውልደቱ ጥምቀቱ ስቅለቱና ትንሳው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናት አፍሮ ሆሊላንድ ለወላጆቹ ተመኔለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን እርስ ይመረቁ አፍሮ ሆሊላንድ አሁን የትንሣኤና የኩለ ጾም ጉዞ ምዝገባ ጀምረናል እጅግ በተመጣጣኝ ዋጋ ለስምንት ቀናች በአካል መታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃን ያለም ሞርኒንግ ስታር ሞል ሁለተኛ ፎቅ ስልክ ቁጥር ከውጭ አገር ለምትደውልልን በዋትሳፕ 0930 አፍሮ ሆሊላንድ የጉዞ ወኪል